መስሪያ ቤቱ የዚህ ውጤት ባለቤት እንዲሆን ያደረጋችሁት እናንተ ናችሁ። ከስራ ሰዓት ውጪ በመስራት የመስሪያ ቤቱ ቀኝ እጅ መሆናችሁን አስመስክራችኋል። የመስሪያ ቤቱ ሰራተኞች ያሳያችሁትን ተሳትፎ ከግምት ውስጥ በማስገባት ለእያንዳንዱ ሰራተኛ ቦነስ ለመስጠት ማኔጅመንት ወስኗል። ለማወቅ ትንሽ ትልልቅ ሰዎች ያሉበት ቦታ መዋል ያስፈልጋል። ስለዚህ ጠንካራ ሰራተኛነት እኔ አይደለሁም ጠቅላላ ሰራተኛ ይመስክራል። አየህ ምስክር እየሰማ ነው። ካንተ ፊት እንዴት እንደሚያቆላምጣት ሰማል። ይሄ የጭቅጭቅ መንፈስ የዲያብሎስ መንፈስ ነው። ሲጀመር ሰው ከጋብቻ በፊት የግብረ ስጋ ግንኙነት ማድረግ እንደሌለበት አነተው ስክር ለምን ቃሉን ተስመዝሟል? አጥራ አድርጋ አጥራው ምንድ ግብረ ስጋ ያንተ ነገር ነው። ቃሉን እንደየባህሪያችን ብንጠቀምበት አይሻልም? ምስክር ሉሌ ትንሽ ሞቅ እያላት ስለሆነ ይህንን ጉዳይ በሌላ ጊዜ ብንወያይበት ይሻላል። ተው ተው አሰግስ ተው። እኔ እንኳን ሞቅ ሊለኝ ለሰስም አላል። በሚኒሞ እኔ ምላ ምስክር ቤዛዊት የምትባለው ሴት ታቃታል? አዎ አውቃታል። ካሰግድ ጋር ያላት ግንኙነት ፈጽሞ አይጥመኝ። እውነትሽን ግን ይሄ የቅናት መንፈስ እንዴት መጣ ብለን ራሳችንን ብንጠይቅ በአደባባይ በሰርግ ባትጋቡ የድብቅ ያልጋ ላይ ጭፈራውን ግን ተያይዛችሁታል። ይሄ ደግሞ ኃጢአት ነው። ለምን አትጋቡ?
በትጋቡ እኮ የቅናት ምንጩም ይደርቃል አይደል? እኔ ምን አቃለሁ? እኔ ሴቷ ደፍሬ ይሄው ስጠይቀው እሱ ዛሬ ነገ ከነገ ሚጣጣው መች ያቃለሁ? እውነት ንጋባ ብለሽ ጠየቅሽው? ምን አለበት? ችግር አለ? አይልማ። ማነሱ? ሴት ለጋብቻ እንድጠይቅ አይፈቅድማ። ማንም አይፈቅድም? መጽሐፉ ለወንድ ልጅ አንደበትን ለሴት ልጅ የአይን ጥበብን ሰጣት። አይኗን እያንከባለለች ልቡን ታሸንፍ እንጂ አፍ አውጥታ ትጠይቅ አይልም። ገባ ከፈይ ምስክ ምስክር የፈለገው አስዬ እችን ነው። አወክልኝ የልቤን ፍላጎት። አሰግድ፣ እንደምትወዳ ታውቃለሁ። ዋጣጭ እሷ ከሆነች ለምን አታገባት? አሁን አልችልም። በአንድ ጊዜ አራት ቀለም ማተም የሚችል ማተሚያ ለማስገባት ምን ያህል እንደተጨናነቁ ታውቃለህ። አንተ ይሄ በጥቅሽ አይደለም ጆሮ በሚያደነቁር ንግግር ቢነገርም መቼም አይገባም። እስከ መቼ ነው የምጠብቅ? እድሜ ሴትነቴ ጊዜ እንደ ትንሽ እሱማ የአንቺ እድሜ ሲሄድ እኮ የኔ ቆሞ አይጠብቅም። ተው ተው አሰግድ፣ የአንተ እድሜ እየጨመረ እያበበ ሲሄድ የእሷ ደግሞ እየጠወለገ እየደረቀ ነው የሚሄድ። ሴት ልጅ እኮ እንደዚህ ናት። ምን አልክ? እየሰማሽኝ ለምን ትጠይቅኛለሽ ሉሊት? ይኸውልህ አሰግድ፣ በአጋጣሚ ዳጎስ ያለ ገንዘብ እጄ ውስጥ ገብቷል። ላበድር። ጽጌረዳ ሳትደርቅ እንድታብብ አግዛት። አመሰግናለሁ ምስክር። ከዛ በፊት ግን ያችን ነቀዝ ከስራ አባሪ። ሄሎ ቤዚ። ሀይ ማርቲ። ምን ነው ሰሞኑን ደገምከው? ማድረግሽ ደወልሽ? ዛሬ በእኔ ፍላጎት አይደለም፣ ሚኪዬ ነው ካላገናኘሽ ብሎ የደወለ። ተይ እንጂ ሚኪዬን እንኪ አናግሪ። ሄሎ ሄሎ ቤዚ። ሀይ ሚኪ፣ እንዴት ነህ? አዲስ አበባን ናፍቆ የመጣን ለማስተናገድ ዝግጁ ነሽ? የማርቲ ትእዛዝ ከሆነ የማርቲን ወንድም አይደለም ሰይጣንንም ቢሆን ለማስተናገድ ዝግጁ ነኝ። አቤት። ትናንት ለህትመት የገቡ ስራዎች አልቋል? አዎ፣ ሁሉንም ጨርሰን ወደ መቆጫ ክፍል ልኬያቸዋለሁ። መጽሔቶቹም ቢሆኑ ኦልሞስት አልቀዋል። ሳምፕሉን ማየት ይችላሉ? ይቻላል። እንዴት እንዳማረብሽ አጠይቅ። ዛሬ ከአይን ያውጣሽ። ጥፍሮች ንጣታቸው ሲያማ ታያታለህ እንዴት እንደምታምር። እቺን ለስራ ጠሙስ ጉርስ አድርጋት በሞት እንኳን አይቆጨኝም። ኧረ እባክህ እና የኔ ፍቅር መጣሽ። ያው ደብዳቤውን አርቅቄ አዘጋጅቻለሁ። በቅጥሩ ስምምነቱ መሰረት ከወር በኋላ ስራዋን ትለቃለች። አስገድ
ማን ይምጣ? አይ በዛውትን ከስራ አባራ ስላልኩም ታባራት? እኔ ፍቅር ተላን ሶስታችንም እኮ እንድትባረር ወሰን። ለኔ ብለ በዛውትን ከስራ እንደማታባራት? ለዚያቆ ከዚያ አባራው በቃ በፈለክበት ቦታ በነፃነት ልታገኛት። እንደዛ አላሰው? እንደዛ እንታስበው? ሉሊት ለታብጅ ነው? አዎ ላብጅ ነው። እኔ ካላበልኩልህ አንተ ፈጽሞ ጤና አላገኘህም። በፍጹም ከእኔ እንድትርቅ አልፈልግም። እዚህቹ በቅርብ እከታተላችኋለሁ። ልታብጅ ነው? ትንሽ አታፍር? እዚሁ ስራዋን ትስራ? ትናንት ህትመት የገቡት ሁለቱም ስራዎች አልቀዋል። እሺ የህትመቱ ሁኔታ እንዴት ነው? ሳምፕሉን አይቼው ነበር፣ በጥሩ ሁኔታ ታትሟል። ቆይ ሳምፕሉን ላምጣልህ? ግድ የለም፣ የተበላሹትን ማተሚያዎች ለማየት ስመጣ በዛው አለዋለሁ። ቆሻሻ ነው መሰለኝ። ስቲፍ በይልኝ በይልኝ። አንተ ትልቅ ቆሻሻ ነው መሰለኝ። አሰግድ አሺ፣ ምን ልሽ ነው? ቆሻሻ ገብቶበት ነው። እስቲ ቆሻሻ አይነስ ቆሻሻ ገብቶ ነው። ይህንን የሚያምር ድምፅ ለመስማት ነው የደወልኩት። ማን ልበል? ገምቼ እስኪ። ለመሆኑ ሰዓቱን አይተዋል? እሺ ምን ልታዘዝ? ስራ ማቋረጥ ነው። ምን ነው? ምን ችግር ገጠመሽ? ምንም ችግር አልገጠመኝም። ሌላ ቦታ የተሻለ ደሞዝ አገኘሽ? አላገኘሁም። ያስቀየመሽ ሰራተኛ አለ? ማንም አላስቀየመኝም። ታዲያ ለምንድን ነው ስራ የምትለቂ? ቤዛ፣ አብረን ባሳለፍናቸው የስራ ጊዜያት መስሪያ ቤቱን እንዴት አድርገሽ እንደመራሽው ላረጋግጥልሽ እወዳለሁ። ቤዚ ጋሽ ሲ ለምን ጅምርሽ ታያለሽ? አንተ ስንታይ ጋሽ ማለት ከዚህ በፊት ስትለምን አይቼ ስለማላውቅ አሳዘንከኝ። ሰምታተሽ ኮረመናት ይጠይቅሽ መሰል? ምንድን ነው የምታጉረመርም? አረ እኔ ምንም አላልኩም። ወረቀቶች እንኳን በቀ ገናው ምናልባት ቀለም ነው። ሄሎ፣ የት ነው? ቢሮ ነኝ። መጣሽ? እሺ ቀለም እንኳን በቂ አይደለም። እሱ ነው መስለኝ።
ቤዚ ከስራ አልተለቀቀም። ቤዚ ከስራ አልተለቀቀም። ትልቀቃሪ ምን አገባኝ ታዲያ? ማማ ነው። አንተ አብራት በልተጠጥተ በቀላሉ ትልቀቅ ስትንሽ አጣፈ? እኮ ግርም ነው። አንቺ እኮ በዚህ ከተጠረጠሪ ምን እንጂ? ልጅቷ ማሽኩርት እኮ ነች። ከታፋታ? ማን? ተከላም ጣል? ላም ጣል? ከላይ ጀምር ከታች ምን ነው የምንጀምረው? መላጥ ነው አ ይል ጀመረ ጀመረ ራዩ ሹራውን ላጥ ተጥመሽው ከዛ ተጥመሽው አረግና ተነስተሽ ቡና ማጣፈዩ እኔ ለማየ ማፈላላትን ቡና አጥታይ ነብሷን ማከ አውና እንደው ጧት ስራ ከመግባት ይፍቅ ቅቤ አጥሬላታለሁ ቆንጆ ግን ጧት ከስራ ለ ስራ መልቀቅ ፈልጋለሁ ይያለች ደሞዝ ጨምሬ ላስቀርሻልካት ለምንድን ነው? መልስልኝ። ከሷ ሌላ ባገሩ ሰራተኛ የለ? ሮሊሌ ተረጋጊ። አልረጋጋም። ለቁጥጥር እንዲያመች አታባራት ያልሽኝ አንቺ አይደለሽም? አሁን ደግሞ ልታባራት ፈለኩ። ምን አይነት ተፈጥሮ ነው ያለሽ? ስራ ከመልቀቅሽ በፊት አስበሽበት አሳውቂኝ ስላልኳት ውሳኔውን ለሷ ነው እንት ቆይሉት እኔ እስከዛሬ ከማን ጋር ዋልሽ ከማን ጋር አመሽሽ ብዬ ጠይቄሽ አውቃለሁ እኔ አልቀናም አንቺ ምን ያንጨረጭርሻል ለማለት ፈልገ ነው አሰግድ እኔ አንተን አንተን ስላልኩኝ አንተን አንተን ብቻ ስላሰብኩ ልክ ፈላጊ የሌለኝ ሴት አድርጋ አሰብከኝ እንዴ ጥሩ ጥሩ ማን መሆኔን አሳያለሁ።
ቆይ አንቺ ግን ለሷ ብለሽ ስራ ምትለቅ? በእኔ የተነሳ ለምን ይጋጫሉ? እንዴ ቢዚ አንቺ ጥሩ ሰው ነሽ። ስንት እንዴ አንቺ ስንት ሰው ሰውን አጣልቶ ገንዘብ ለማግኘት ይሞክር? አንቺ ግን እሱ እንዳይጣሉ ብለሽ እንጀራ ገመርሽ ትመጥሻል። አንቺ እንዴ ወይዬ ስንት ሺህ ቢዛው ይባቃው ጸንታለች። እንዴው እግሯ ከቢሮ ይውጣ እንጂ ከጎኑ ድርሽ እንዳትል ለምናደርጋት። ስለዚህ መቼም ይሄን ሁለታሽ እንደቀልድ እንደማላየው ታውቂያለሽ አይደል? ያውልሽ ሁሌ ስልኬ ካርድ የለውም ሊጨርስ ነው። አሁን የመቶ ብር ካርድ ልክልሻለሁ ገስቲ። እ? አይበዛም? የ50 ላድርግም? አ ዩኒ ዩኒ አይ ማቴ ለነገሩ አንቺ ክብርሽን የሚመጥ ነው የመቶ ነው። ንወረኛ ዝም ብለሽ ተቀበይ ችግር የለም ያንስሻል። እንደምን አደርሽልኝ? አልሰማሽኝም? የግድ ደህና መሆኔን ለማሳወቅ ላንቺ መልስ መስጠፈልኝ? ይልቅ ለምን ቢሮሽ እንደመጣሁ ንገርሽ። ከዚህ በኋላ አንቺ እዚህ መስሪያ ቤት ውስጥ የስራ ድርሻ አለሽ። ታርተሽኛል? እኔም በዚህ መስሪያ ቤት ውስጥ የመቆየት ፍላጎት የለኝም። አሁንም አመጣጤ ላሰግድ ንብረቱን ለማስረከብ ነው። ጎበዝ። ወራት ይሄ መስሪያ ቤት ለመልቀቅ በማሰብሽ በጣም አመሰግናለሁ። አንቺ መልካም ሰው ነሽ። ይሄንን ሐሳብሽን ላሰግድ እኔ እነግረዋለሁ። አሁን በእጆችሽ ያሻቸውን ቁልፎች እዚህ ጋር አስቀምጭና ሁሉም ነገር ስርዓትና ደንብ አለው። የተረከብኩትን ንብረት የማስረክበው ላስረከበኝ ሰው። ስትሽ
እቺ ኮተታምና አሰግድ ቦጭ እንደሚገናኙና እንደማይገናኙ ትከታተይልኛለሽ? ሰምሽኛል? አንቺ ውዳቂ ደምሽን ደመከል ሰራል ጌይ ኮተትሽ ሰብስቢና ፖሎች ላይ ወጀ በየሻ አንቺ ወጣይልና አንተ መኪና ውስጥ ገባ አይታኛለች። አሰግድ አውርደኝ። በእኔ ምክንያት የምትወዳትን ሉሌን ማጣት የለብን። አውርደኝ። አሰግድ አውርደኝ። ከጎን ያለችዋን ሴት አንስተ እንዳቃጠልከኝ እኔም ከጎን ያለውን ሰው አንስቼ ድብን ባላደርግ እኔ ሉሊት አይደለሁ። ሉሊት አይደለሁ። ደሞዜን ከፍለኛል። ለምንድን ነው ምሽክር የምሰጠኝ? ይሄ ደግሞ የኔ ስጦታ ነው። ስራ ማፈላለግ ይሽ አያስፈልግ። ቤዚ ስልኩን አንሺው። አሰግድ ሊሆን ይችላል። አንሺው። ከአሰግድ ጋር ያለኝ ግንኙነት አንድና አንድ ብቻ ነው። ሰሪና ሰራተኛ እሱም አብቅቶለት። ሄሎ ማርቲዬ፣ እንዴት ነሽ? አሜሪካ ኑሮ እንዴት ይዞሻል? አንቺ ሚኪዬ ስልክ ደውሎልሽ ለምንድን ነው ጆሮ ላይ ዘጋሽው? እንዴ መቼ ደውሎ ነው ጆሮ ላይ ዘጋውበት? እኔ ማነኝ ገምቼ ሲልሽ ኪና እንደ ማርቲዬ በእናት ሽቅርታ ጠይቂልኝ። ኦኬ በይ፣ አሁን ባላንስ ስለሌለኝ ቁጥር ያዥ። ትንሽ እስኪ ብስጥ ወረቀት ሚሽ ተቋረጠ። ቤዚ፣ የእውነት የእውነት ግን እድለኛ ሰው ነሽ። የሀገር ውስጥ ደግሞ እዚህ ሲቋረጠ ከውጪ በዶላር ይመጣል። ሲጀምራ በምን አወቅ? ሊጻፋ ነበር እንዴ? እቺችንማ ታያት። ቢዚ፣ ካሰግድ ጋር ምንም ንክኪ የላችሁ? አትሮሽ ምንም አዝናለሁ። በጣም አዝናለሁ። እኔ ካሰግድ ጋር እኔ አሰግድን እንደ ታላቅ ወንድሜ ነው ማለት። ማንም ማያምንሽማ ማለት አሰማሽም እና መኩሪያም እንደሚሉ አላት ነገር ቢዚ አላት ነገር እያሉ ሲያጎረመር ማልሰማሽማ። ሲማይ እማማ ትሙት
ይልቃት አንቀላፊ ጆፌው ተረጋግቶ እንዲያርፍ ቅንጫፍሽን ብታበጃጂ ነው የሚሻልሽ። እውነቴን ነው። ካሰግር ጋር አይደለም እኔ ከማንም ወንድ ጋር እስከዛሬ ድረስ ግንኙነት የለኝም። ስንት እውነትሽን ነው? አዎ። ምን ነው ገረመሽ? ቢዚዎች ይሄ ነገር ዜሮ ከምድረ ገጽ እየጠፋ ሲባል ማሾፍሽ ነው? እውነት ግን ቢዚ ድፍን ግጥም እንዳለ ነው። ማለት በቃ ቢዚ እኔም የወንድ ልጅ ሀገር ልኝ ማለት ነው። እውነት እስከ ዛሬ ደስ የታልተሻል? ማን ሰጥቶኝ? እውነት ከዚህ በኋላ ይኸው ከዚህ በኋላ እንደ ድንግል እንቀራታለሁ እንጂ እባክሽ እንትን ስጭኝ ብዬማ አለምንም። የእውነት አለምንም። ይኸው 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 እጅ ማተር ግሬን አለምንም አለምንም። ላሰግድና ለሉሊት እንደነዚህ እርግቡ ሰላምና የጣፈጠ ፍቅር እንዲኖራችሁ መኝላችኋለሁ። የሰጠሽኝ ስጦታ አይቼዋለሁ። በጣም ነው የወደድኩት። ከስራ በመልቀቅሽ በጣም አዝናለሁ። ቤዚ፣ ስራ እስክታገኝ ደሞዝሽን ልከፍልሽ ዝግጁ ነው። የወታደር ልጅ ነሽ እንዴ? ለምን እንደዚህ ልትለኝ ቻልክ? ለውሳኔ በጣም ፈጠንሽብኝ። አይ እኔ በስልክ ድብቅብቆሽ ጨዋታ አልወድም። ማርቲ አልነገረችም እንዴ? ነግራኛለች። በዚህ ድምፅሽ በጣም ያምራል። አመሰግናለሁ። ያንተ ደግሞ ወፍራም ስለሆነ በጣም ያስፈራል። ኃጢአቱን የሚክደውን የይሁዳን ልብ ሳይሆን ለንስሐ የበቃውን የጴጥሮስን ልብ ስጠኝ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። መከራ ቢገጥመኝ ለበጎ ነው ብያልፋለሁ። ፈተና ቢገጥመኝ ለበጎ ነው። ሄሎ ዋከም ስክ ዋከ
ሰው ጥሩ ነገር ውስጥ አይደለም ያለው። ልትመጣልኝ ትችላለህ? ምን? አንተ ብቻ ነው እንድትመጣ የፈለኩት። ምስ እባክህ ለሐሴ እንዳትደውልበት። አዎ አዳምስ ሆቴል ነኝ ያለሁት። እዛ ጋር ነኝ ያለሁት። ምስክር እባክህን ላስቸግርናል። እሺ እግዚአብሔር ካንቺ ጋር አይሁን። እዚህ ድረስ መተህ እንዳስደሰትከኝ ምን አለበት የሆነ ነገር ወስደህ ደስ ቢለኝ። ምስክር፣ በዚህ ሰዓት እዚህ ቦታ በመሆኔ ነፍሴ ምን ያህል በተጨነቀች አላውቅም። እኔም የሞት ያህል የተለየሁትን መጠጥ መልሼ አልቀምስም። ትንት ቤት ደርሼ ልምስ። በዚህ ሰዓት እዚህ ቦታ በመሆኔ ነፍሴ ምን ያህል እንደተጨነቀች አላውቅሽ። ይገባኛል፣ አስጨነቅኩ። ምስክር፣ ምን ቦታ አስመጣው? አምላኬ፣ የሰዶም ሕዝብ ከዚህ የባሰ ኃጢአት ፈጽሞ ይሆን የፈረድክ? ያንቺ ነገር ሆኖብኝ እንጂ እዚህ ይሄ ቦታ አይደለም። ይገባኛል ምስክር፣ አስቸግረኝ። ይገባኛል። በዚች የተሸፈነን ገላ ማየት ከመዘሞት አይተናነስም። ግን ምስክር ታፋ ፖስቸሯ ምናምን አያምርም። የጓደኛዬ ያሰግድ እጮኛ ሆንሽ እንጂ አንቺም ፊት መቆም አይገባኝም ነበር። ምስክር ይገባኛል። በዚህ ሰዓት እንደዚህ አይነት ቦታ መጥራትና መቅጠር እንዳልነበረብኝ ይገባል። ግን ጨነቀኝ። ምስክር ይቅርታ። በቃ አልጠጣም ካልከኝ እሺ። ያው ይሄ የተከፈለበት አይደል? ምስክር ያው ጠጣና እንወጣለን። በእውነት እኔ ማስቀየምም አልፈልግም። ጠጣ ጠጣ። በይ እሺ እንውጣ። እንዴ ምስክር ቆይ፣ ዛሬማ አይዶሌ ወፌ ቆመች ባሉት ቀጭ ወደቀች ባ ማለት ከሰይ ባሉ አስከራነታ።
ምን ነው ምስክር? ጁሌ ምን ሆኛለሁ? ምን ሆንከው? ምን ፈራሻል ለምንድን ማልፈራው ለምን ትፈራለህ አረለም ሴት አቅፈይ መተኛት እኮ ሙቅ አርጋታኝ ይችኛል ግዴለህ በእና ተደፈርታል ይሄ በቃ አበና አንተ ወንድ ልጅ ነህ አንተ ነገር ልንገር ከዚህ በኋላ አደፋፍሬ ምን እንዳጠራኝ እሺ ሙክሬ አቤት እንደገባው ምን ልበላ እንደገባ አላበዛውም እንዴ አንተ ስንቴ ነው ምን እግራ አይገባ ገባኝም ግን ተከማለው ግባ ሳሪ
የምጠይቀንጂ አልመለስም። እንዴ አስደርብሽ ወጣለሁ እንጂ ምትገባ ከሆነ ገባ። አልጋው እንትን ምን እንትነው እንትነው ይባላል። አረቂ ኮካ አረቂ ኮካ አንድም ረታን ኮካ ኮታ ስለነበረሽ ይቅርታ። ሌላ ሌላ ምሽት ነገር የለሽ? ምን አረ ወንድ ነኝ ልክሽ ላሳይሽ። አረ እንዴ አረ እንዴ እኛ በዛይት ሜዳ ላይ ቀርሉ ሊትን ማስቀየማ ነበርብኝ። የሰይጣን ተንኮል ኃጢአት ውስጥ ሲጥለኝ ስሜቱን እንኳን እንዳላቀው አረገኝ። ምን ነበረበት? ምን ነበረበት መውደቄ ካልቀረ ይሄ ሁሉ ሰው የሚወድቅለት የሚሞትለትን ስሜት ባውቀው። ቆም ዘንድ እኔ ማን ነኝ? ጌታ ሆይ እኔ ልጅነት ክብር አይገባኝ። የጓደኛዬን አይን ያጠፋው ከንቱ ፍጥረት እንዴትስ ብዬ ይቅርታ ጠይቃለሁ? ምንስ ብዬ ከፊቱ ቆማለሁ? እግዚኦ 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 እንዴት ገንሽ ብሎ በርጎ ገባልሽ? ሰላሜ
የሚጠጣ ኮካ ላይ ያቺ ምናምን ቴን ጣብስ አደርግበት አሙሊ ጨው እንደላሰበን ፍት ለብ ወይኔ ተጫውተሽበት ነው እና ግን አውጣሽ ረበስማ ሰላም ይሙች ሱም ባደርገው ኑሮ ፈጽሞ ጻጻቱን አልችለውም ነበር ወይ ግን አንቺ ልጅ እንዴት ነሽ እንዴት እንደዚህ አይነት ነገር ታደርጊያለሽ ምን አባቴ ላድርግ ያችን ምናምን ተይ ከስራ አላባራራትም ቢለኝ በቅናት እርር ድብን አልኩ ስለዚህ ያለኝ አማራጭ ከጎኑ ያለው ምስክር ከሱ ጋር የሆነ ነገር ማድረግ ምን አገር ስጋ ከመድረሴ በፊት ስካሪ ድፍት ቆሺ ምስክር ዘለሽ ለው ላይ ጉብ ስትይበት ምን አለሽ በስማ ወልደ ፈስቅድ በስማ ጻርኩስ መፈስ እግዚአብሔር ነገር የዛሬው ሰይጣን በበስማ አይደለም ዞር አለለው ስለው በፈንጃ አይደለም በጸበል አይደለም ምን አላል ሄሎ የኔ ፍቅር አስቀየምኩሽ አይደል ማታ አልጋ ላይ ጋደም በየ ጸባችንም መንሴ ሳስብ ለኔ ያለሽን ፍቅር ነው የተመለከትኩት ይቅርታ በዛይት በስራ ጠንካራ ብትሆንም አንቺ እስካልወደድሽ ድረስ መሸኘት ነበረብኝ እና ሁኔት ነሽ ቢሮ ከ3 በፊት የነበረኝን ሞገስ የተነጠቀ ደካማ ሰው አሰግድ በድያለሁ ምስክር ምን ሆነሃል እኔ ሉሊት ጋር ራሴን አንድ መኝታ ላይ አገኘ አንዴ ክርሽልንከው አንዴ ተረከዝሽልንከው ቢዚ በእናትሽ ቢዚ አንዴ
አንዲ አመጥነው ዋው ምንድነው ልጅክሪት ሆንሽ ላረጋግጥ ኢዚ ልጅክሪት ተረገዝ ልክ እንዳንቺ ተረገዝ ድድር ያለው ይልሽ ጃክራዲ ያለው ምት ደግሞ ሲሄዱ ስትነኪው ኪላሲኑ ሰምቻለ ሰላም ነው ሰሞኑን ተፋሽብኝ? ሁሉም ነገር ሰላም ነው ቢዚዬ። አሜሪካ የምትመጭበት መንገድ ያመቻቸልሽ ነው። በይ ማርቲ በማይሆን ነገር ልቤን አታነሳሹ። ቢዚዬ አንቺን አሜሪካ አምጥቼ አብረን የምናሳልፍበት ጊዜ በጣም ፍቅሮኛል። ሰላም ደት አድርጌ ነው ማውጣ። አሴን ምን ብበድለው ምን ባስቀይመው በእኔ የሚጨክን አንጀቴ ነው። ለምን አትረጋጊ? ሰላም አሰግድ ቤት ከመሄድ ማንንም አያግደኝም ማንንም። እሺ እና ሰግተኝ ቶሎ። አዎ ምን ታይት ከገባ ቆይቷል ጋርሽ አንደጋግር። እሺ አንቹሻ አንገትሽን አንቂ ከመግደል በፊት ከዚህ ልጅ አሴ ስሙት ለአንድ ድል ብቻ አረጋሽ ይረጋ አጭ ይጆ ነው አሴ ስሙት አንድ ድል ብቻ ይቅርታ። ያሰግድ ቤት የማንም ሴተኛ ዳሪ የመጣ የሚያድርበት አለም እንኳን ውጭ ብየሻ አሴ ስሙት አንዴ አትከልኪኛ አንዴ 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 አንዴ
ምስክር ቁጭ በል። አንተ አልበደልከኝ። ያስገደደች እሷ እንደሆነች እየነገርከኝ አንተ ላይ መሰንዘር አልነበረ። አቄለ ምስክር ምን ያህል ወዳት እንደነበር እሷ ነገር ሆኖ ይቅርታ። ይሄ ነገር የተፈጠረው እንኳንም ከጋብቻ በፊት ብትጋቡም እኮ እንዲህ አይነት ስር የሰደደ ቅናት ለአንተም ሆነ ለምትመሰረተው ቤተሰብ ጠንቅ ይሆን ነበር አይደል? ምስክር ሉሌን ወዳት። መጽሐፉ ግን ትዳር ከሚፈርስባቸው ነገሮች አንዱና ዋነኛው ዝሙት ነው ይላል። አሰግድ፣ እቺ ዘማዊ ሴት ለአንተ አለ ውሻ ከቤት አሽቀንጥሮ ያስወጣል። አንቺም እኮ ልክ አይደለሽ። እንዴት ብዬ በምን ቋንቋ በምን አጠበት ይቅርታ እንደምጠቅ? ቢያንስ እንዴት ውስጥ እስኪበርድለት ድረስ መጠበቅ ነበረ። ታርጌልቻል። እንዴት አባት ያርጌልቻል? በቃ እንደ ቀልድ አሰግድ፣ እንደ ቀልድ ሉሌ ካልሆነ ለምን ሄጅ አላናግር? አንቺ ታናግሪ አይሻልም? ይሻላል። ሉሌ ካልተሳካላት ለምን እኔ አልሞክረውም ብለሽ አትነግሪ? ሰሚያለሽ? ሰላም አይደለም አንቺ ወላጅ እናቴ አሰግድ ጎን ድርሽ እንድትል አልፈልግም። ባጠገቡ ድርሽ እንድትል ጭራሽ አንቺ ድርሽ ታናግር። ሚኪ ነኝ። ሀይ ሚኪ፣ እንዴት ነህ? መምጫ ደረሰ እንዴ?
በቅርቡ ለመምጣት አስቤያለሁ። ከዚህ ሀገር ምን እንደመጣልሽ ትፈልጊያለሽ? አይ አሁን እንኳን ምንም ያስፈልገኝ ነገር የለም። እርግጠኛ ነሽ? አዎ። ስራ መልቀቅሽን ማርቲ ነግራኛለች። አጋጣሚው መጥፎ ቢሆንም ለኔና ላንቺ ግን አዲስ አበባ ስመጣ በቂ ጊዜ እንዲኖረን ያደርገናል ብዬ አስባለሁ። አዎ። ከመምጣቴ በፊት ደውልሻለሁ። ከቢሮ መኩሪያ የሚባል መጥቶ ነበር እና ፊርማ የሚፈርም ስለሌለ ስራው እየተበላሸ ነው፣ ስልክን ስሞክር ዝግ ስለሆነ ነው ከቤት የመጣሁት ብሎ ወረቀት ጥቷል። ሰሞኑን ስራ አልገባሁም። ችግር ላይ እንደሆንኩ ሳትሰማት ቀር እና ለአንድ ወር ያህል የኔን ቦታ ተክተሽ ልትሰሪልኝ ትችያለሽ? ላስብበትና መልሽ ልደውል። እሺ። ታሰቅም ይደውል? ስራ ጀመሪ ነው የሚልሽ? ወደ ስራ በመመለስሽ ደስ ብሎኛል። ስራ ከለቀቅሽ በኋላ ነበር በዚህ መስሪያ ቤት ውስጥ ምን ያህል ትልቅ ድርሻ እንደነበረሽ የታወቀ። ተመልሼ እንድሰራ ሁኔታዎችን ስላመቻቸ በጣም አመሰግናለሁ። ሌላ ሰራተኛ እንዳልቀጥር ምን እንዳደረገኝ ታውቂያለሽ? ለስራሽ ያለሽ ክብርና ጥንካሬ። በነገራችን ላይ ማንም ሰው ራሱን ውድም ርካሽም ማድረግ ይችላል። የደሞዝ ጭማሪ ተደርጎልሽ ይሄ ደግሞ እንደሚያስደስትሽ ተስፋ አደርጋለሁ።
ዴዚ ቡች ወለት ይለም አባቴ ምን እንዳለ ይታወቂያለሽ ትርክዘ በተወለድክበት አልጋ ላይ ሳትገነስ አግባ አይለይ መሰለሽ ማፈ ስራይለ ይዛ ፍላናንሽ መኩራ ስራ የለም እንዴ? ሌላውት ላናግረሽ ፈልጋለሁ። ስንት ሻሰግድ ምን ሆነዋል? ባክ የፋራው ፍቅር ሳይነድፎ አይቀርም። እንዴ? ዛሬስ ከጅሽ ለመግረስ ልፈንዳ እንጂ ባላል። በዚ ሃይ ሚኪ አዲስ አበባ ገባው እንዳትለኝ አልገባሁም Saturday after midnight ነው የምገባው almost 2 o'clock ላይ by the way አዲስ አበባ ስገባ የሰሜን ኢትዮጵያ ታሪካዊ ቦታዎችን እንድንጎበኝ ፈልጋለሁ የሰሜን ታሪካዊ ቦታዎችን ባይደስ ይለኝ ነበር ግን ማርቲ ወደ ስራ መመለሴን አነገረችም እንዴ ነግራኛለች በቃ ስትመጣ እንወስናለን አለቀይ ከፈቀደልኝ እድሉን እንጠቀምበታለን Anyway, እንደገባው ደውልሻለሁ። ባይ። ሚኪ ማን? የጓደኛ ወንድም ነው። ኗሪነቱ አሜሪካ ነው። ቅዳሜ ማታ አዲስ አበባ ይገባል። አግብቷል? አላገባም። ፈርስት ሌዲ ሲባል ሰማሽ? ሀ? ለነገሩ እንዲህ አይነት ክብረ ገብነት ለማወቅ ትልልቅ ሰዎች ያሉበት ቦታ መዋል አስፈልጋል። ሄሎ በዛ ታልገባችሁ? እሺ ስንታየው ላኪልኝሽ። ቁጭ በል። በዛይስ ለምን እንዳረፈደች የምታውቀው ነገር አለ? አይ ለምን እንዳረፈደች አላውቅም ግን እሺ ሰዓቱን አይተውታል ሁለት ሰዓት ተሩብ እኮ ነው መሄድ ትችላለህ እህ መሄድ ትችላለህ ስማ ምስክር ሚኪ ከተባለ ከአሜሪካን ሀገር ከመጣ ሰው ጋር አይደለም ከማንም ወንድ ጋር ባያት ደስ አይለኝም በስማ ወልዶ መንፈስ ቅዱስ አንተ የቅናት መንፈስ ይጋፋል እንዴ? ይሄ የሉሊት መንፈስ ነው። ያረ በስማን ብላማት መስከረኔ እኮ እየቀለድኩ አይደል? ከአሜሪካ ድረስ የሚመጡት ለምን ይመስላል? በካልኩሌሽን እኮ ነው የሚመጡት እዚህ ያሉት ሴቶች አግብቶ ለመሄድ። አንተም ንገራ። ለትዳር አስቤሻለሁ ብለህ ጠይቃት። የታደለችንስ ልቧ የፈቀደውን ትምረጥ። ምርጫዋ ማን ነኝ?
ነሽ ግዚ? ከሚኪ ጋር ምንም አይነት ግንኙነት እንዲኖርሽ አልፈልግም። ብቻ ከእሱ ጋር ሳይሽ ደስ የሚል ስሜት ስለማይሰማ አታገኙ ደስ ይላል። የራሴን ያህል የምወዳት ጓደኛ ወንድም ስለሆነ አብረው ማሳለፍ ማለት ነው። እኔም በእያንዳንዱ ቀን ሳላስበው አድራለሁ። አሴ ደሳቴ ይፈራል። ዛሬ ውጭ አድራለሁ። ሄሎ ሄሎ ቤዚ ማለበት ሚኪ ነኝ። ሄምኪ ዛሬ ላገኝሽ ይችላልው? እሺ የት እንገናኝ በዚህ? ከካሶል ሳለ እኔ ደውዬ ቦታውን አሳውቃለሁ። ደስ ይለኛል። ስልክሽን ጠብቃለሁ እኔ ቆንጆ። ባይ ቢዚ። የማርቲ ወንድም ነው አይደል? አዎ። ወይኔ ቢዚ አሜሪካ ልትሄጂ ነው? መቼም እርግጠኛ ነኝ ድል ባለ ሰርግ ነው ፋርቆ የሚያገባሽ። ወይኔ ታደለሽ ቤዚ። በእናትሽ በእናትሽ እዛ ስቴጅ ግን እንዳትረሺ እሺ? እኔ አንዱን ሳላወራ አንቺ ስንቱን ለፈለግሽ። ቤዚ መቼም ያችን ዋንጫ ኩትኩቷን ሊያወጣት ነው አይደል? የምን ዋንጫ? ኧረ እባክሽ መቼም እንደ እናቶቻችን በዝር ተንፈትሽሽ። ቤዚ ማርቲ በጣም ነው የምትወድሽ። ምናልባትም ከኔ ከእናቷ ልጅ የበለጠ አንቺን ነው የምትወደው። እኔም ለማርቲ ልዩ ፍቅር ነው ያለኝ። ከዚህ በኋላ አንድ ቤተሰብ እንሆናለን ማለት ነው። እንዴ እስካሁን አንድ ቤተሰብ አልነበርንም ማለት ነው? ግንኙነታችን የበለጠ ይጠናከራል ማለት ነው። በተለይ ደግሞ እኔና አንቺ። ቤዚ በጣም የምትወደድ ልጅ ነች። እውነት ሚኪ ቤዚ ነው ዳታ? ጊዜ ማባከን አልችልም። እሷ ብቻ ምን እንደምትፈልግ ጠይቂልኝ። አረማመዷ፣ እርጋቷ፣ ፈገግታዋ ቤዚ በጣም የምትወደድ ልጅ መሆኗን አውቃለሁ። በቃ በነገ ዕለት ደውዬ የምስራችሁን እነግራለሁ። ቴንክ ዩ። ስንትሽ? ዛሬ አንድ ግዳጅ ልሰጥሽ ነው። ምናልባትም ደግሞ የመጨረሻሽ ሊሆን ይችላል። እሺ? ሰለችም አይደል? ዛሬ ምን ታደርጊልኛለሽ መሰለሽ? አሰግድ ቤት ከመግባቱ በፊት እኔ ቀድሜው ገባለሁ። እና አንቺ ምን ታደርጊያለሽ?
እንደ ዛሬ ቤዚን ለቁም ነገር ፈልቀያት አላውቅም ነበር። አንተ ልጅ አንተ ተጨንቀህ እኮ እኔን ማስጨነከኝ። የሰማው ክፉ ነገር ካለ ነገርኝ። አይ በቃ ከሚካኤል ጋር ቀጠሮ እንዳላት ነው ነግራኝ ሄደችው። በቃ ማዘር ነኝ ልጅ። ስትመጣ እንድትደውልልኝ ንገሩልኝ እሺ ማዘር? ደህና ደሩ በቃ ማዘር። ሳስባላትልም እንዴት ነሽ? በቃ ማዘር የጧት መጣለሁ እሺ? አቤት። አላገኘሻት? አላገኘዋትም። እስቲ ጠብቂያት ጠብቂያት። እስካሁን ቤት አልገባችም። ኧረ እኔ ልፈነዳ ነው ታፈንኩ። በቃ ጠብቂያት እሺ? እሺ እሺ። አንቺ ሰይጣን አልወጣም። ውጪ እንጂ። በዚህ ጨለማ ወዴት ነው የምወጣው? ውጪ! አልወጣም። እንግትሽን እንደ ዶሮ ቆልሙሜ ሳላስወጣሽ ውጪ! አልወጣም። ውጪ! አልወጣም። አልወጣም። እንዳስገባሽ አሶጪ ቶሎ። አሁንም ነግርሽ ኖሪ ለማንም ትፍሽ ቻለን በስቲ እማዬ ትሙት ለማንም አልናገርም በይ። ከእውነት የበለጠ ማን አለ እንዴ? እማዬ ትሙት ካልሽ ማን አልነግርሽም። እማዬ ትሙት ቆይ ምንድን ነው? ጭም ለሞዳት ጓደኛዬ ስለሆነ ብናገር ማጥያት አይሆን። ቆይ ምንድነው እሱ? ጉዳይሽ ቢዚ ያምን ጉድ ማዬ ማሰሻ አለቀብኝ ገሰሽ ነኝ ስትለኝ እኔ ደግሞ እናሰግድ ሰፈር ይረክሳል ብዬ መሄድ ቢይ እንደምንግርሽ እኮ ነው የጨነቀኝ። ምንድነው እሱ? እኔማ ትናንትና ሁሉ ነግርሽ ነበር የፈለኩት። ቆይ ምንድነው? አሰግድና ሉሌ ናቸው። እሺ እንዴት እንደተቃቀፉማ ጠይቂ። ሉሊትና አሰግድ ተቃቅፈው አሰግድ ቤት ገቡ ነው እንዴ? ሁለቱ ሞቅ ብሏቸዋል። አሁንማ ሉሊ አሰግድ ግድ ተንተነሳ። እስካሁን ተኝተሻል? ተነሻች። አንቺን እኮ ነው ስሚ። ሰላም አድርግ። ባዶ ቤት ራስ አሳቅፈኝ አደርጋለሁ። ከማን ጋር? እኔ ነኝ ካንቺ ጋር ቁርስ የምበላ? ሲቅርታል እኮ አይደል እንዴ? ምን አይበቃ ነው? አሁን ምንም ወሬ አልፈልግም። ተነስተሽ ቤቴን ለቀሽ ውጪ።
አሁን ሳምነሽኛል አይደል? ሄይ ስንትሽ? ይልቅ ዛሬ ማርቲን ሚኪም ሲደውል ነበር ያሉት። ብቀር ማርቲ ትቀየመኛለች። ማታ ከሚኪ ጋር ራት አለኝ። አብረን ብንሄድ ምን ይመስልሻል? በቃ አሁን ጠግሮ ቤት ደርሼ እመጣለሁ። ቤት ጠብቂኝ ለባብሰሽ። Thank you.
love you, marry me. ይቅርታ እስክትጠይቂ ይመጣል።